سلامت انا يستلينك على اللي على اللي جوك هون مكسس اما هني صار ربع على اللي رسول زاري سيموتو سبسكرايب بمكون بيتنيا يهونو بيتنيو اشتقامي سلامتاتو كالبرا مسكنا اللو زاري مسارا كاروت تيماتين انا دنيت شادريك استيم ادريك ب بتتقل كذا بف ቅርታ እስቲ ሙን ከጨረስኩ በኋላ በፎይል የተዘጋጀ ነው የገዛሁት። እናንተ ቤት አዘጋጅታችሁ በዛ ማድረግ ትችላላችሁ። ከዛ በኤር ፍራየር አድርጌ ለተወሰነ ለ10 ለ15 ደቂቃ አድርጌ ቀለል ያለ ነው በጣም ነው የሚወዱት ከወደዳችሁ። ፎይሉ እኔ ሾፒን ያገኘሁት የተዘጋጀ ነው ያደረኩት ጊዜም ስለሚቆጥብ እሱን ቆራርጭ የተቀቀለውን ካሮት አድርጌ አብሬ ጠቅልል ያደረኩና ፍራይ ውስጥ ከትቼ በጣም የሚጣፍጥ ነው። ሞክሩት ከወደዳችሁት። እናንተም እቤታችሁ ናችሁ ሞክሩት። ስላያችሁኝ ስለተመለከታችሁኝ ከልብ አመሰግናለሁ።